ጤና ይስጥልን የግሎብ ዶክ ቤተሰቦች እንዴት ናችሁ? ሰላም ነው? ሁሉ አማን? እንዴት ነው ትምርት? አሪፍ ነው? ግዲ እንደተለመደው ሚስተር ናሁም ነኝ ከግሎብ ዶክ አካዳሚ። በዛሬው ለት ደሞ የፊዚክስን application በምን ሳይ በምን ፊልድ ላይ በሜዲካል ሳይንስ ላይ ማለት ነው። ስለዚህ ሜዲካል ፊዚክስ በሚል ቶፒክ የምንማር ነው የሚሆነው። እዛው ቻፕተር 1 ላይ ያለ ሐሳብ ሲሆን ሰብ ቶፒክ 1.5 ውስጥ የሚገኝ ድንቅና በጣም ደስ የሚል ቶፒክ ነው ማለት ነው። እስካሁን እንግዲህ ፊዚክስን የተለያዩ አፕሊኬሽኖች ያያየን ነበር አይደለ? ከተለያዩ የሳይንስ ዘርፎች ጋር ያለውን ሪሌሽንሺፕ በሚገባ سنነጋገር ነበር። እንግዲህ ባሁኑ ደሞ ክፍለ ጊዜ ፊዚክስ የሜዲካል ሳይንስ ውስጥ ያለውን ሮል የምንመለከት ነው የሚሆነው። እንግዲህ ይሄንን ቪዲዮ በመጀመሪያ በዩቲዩብ ቻናል የምትከታተሉ ተማሪዎች ካላችሁ ዛው የግሎብ ዶክ ዩቲዩብ ቻናል ስር የቪዲዮ ይገኛል። ጥያቄ ሐሳብ አስተያየት ካላችሁ ከዚህ ቪዲዮ ስር ሐሳብ መስጫ ሳጥን ውስጥ ማቅረብ ትችላላችሁ። እንዲሁም ደሞ በግሎብ ዶክ application የስልክ application የምትከታተሉ ተማሪዎች ካላችሁ ሐሳብ አስተያየት ጥያቄ ካላችሁ በመጀመሪያ አት ግሎብ ዶክ አካዳሚ Telegram group አባል ሆኑና እዛ ላይ ከብታችሁ member ከሆናችሁ በኋላ እዛ ላይ ማቅረብ ትችላላችሁ። እኛም organized የሆነ መልስ እንዲሁም የሐሳብ የአስተያየት መልስ የምንሰጥ ነው የሚሆነው ማለት ነው። እሺ፣ ስለዚህ ሁሉ ሰላም አይደለ? ፊዚክስ እንዴት እየሄደ ነው? አሪፍ ነው። እንግዲህ ስቲል ቻፕተር 1 ኢንትሮዳክሽን ፓርት ላይ ነው ያለነው። ፊዚክስን መጀመሪያ ማወቅ መቻል አለብን። አንድን ነገር ስናጠና አፕሊኬሽኑ ምንድነው የሚለውን ነገር መረዳት መቻል አለብን አይደለ? በቀደም ባሉት ግሬዶች የፊዚክስ ምንነት በደንብ ተምራቸዋል። አሁን ደግሞ ፊዚክስን በምን አይነት ኤሪያ ላይ አፕላይ እናደርጋለን? የፊዚክስ ጥቅም ምንድነው? ለምንድነው የምንማረው? የሚለውን ሐሳብ እንግዲህ በደንብ ጨብጠን የምንሄድበት ፖርሽን ነው የሚሆነው። ጀነራሊ ቻፕተር 1 ማለት ነው። ስለዚህ አሁን በዚህኛው ቶፒክ ደግሞ ፊዚክስን ከሜዲካል ሳይንስ ጋር አገናኝተን ምን አይነት ሮል እንዳለው፣ ጥቅሙ ምን እንደሆነ፣ በምን ዘርፍ ህክምናውን ሳይንስ እንደሚያግዝ እንግዲህ ምን ነጋገር ነው የሚሆነው ማለት ነው። እዚህ ጋር እንደምትመለከቱት ምን ይታየናል? ልብ ይታየናል፣ አእምሮ ይታየናል አይደለ? እንዲሁም ደግሞ የኦፕቲካል ላይት የሚሰጥ አንድ ኢንስትሩመንት እዚህ ጋር ይታየናል። እና ምን ለማለት ነው? ጀነራሊ የሰውን ኢንተርናል ስትራክቸር በአይናችን የማናየውን የውስጠኛ ክፍላችንን የፊዚክስን ቀመር የፊዚክስን ፕሪንሲፕል በመጠቀም በቀላሉ ስፖት ማድረግ እንችላለን። ያ ደግሞ በህክምና ዘርፍ ውስጥ እጅግ ትልቅ የሆነ ሚና ይኖረዋል። ህክምና በጣም ኢሴንሻል የሆነ የሳይንስ ዘርፍ ነው አይደለ? የብዙ ሰዎችን ህይወት የሚታደግ አይደለ? የብዙ ሰዎችን ጤና የሚመልስ እንዲሁም ደግሞ ከሰው አልፎ የተለያዩ እንስሳትን የነሱን ጤና የሚጠብቅ በእጽዋት ዘርፍ ላይ እንደዚሁ ራሱን የቻለ ደግሞ ሌላ ሳይንስ አለው አይደለ? በባዮሎጂ ውስጥ ነገር ግን አሁን ጀነራሊ ስለ ሜዲካል ስናይ አኒማሎችን ሊሆን ይችላል። በአኒማሎች ማለት በእንስሳት ኢንተርናል ስትራክቸራቸው ላይ ያለውን በአይናችን የማናየውን ነገር በደንብ እንድናይ የሚረዳን እንዲሁም ደግሞ በሰው ልጅ ህክምና ጤና ላይ ቀጥተኛ የሆነ ሮል የሚኖረው ፊዚክስ የሱን አፕሊኬሽን በደንብ እንግዲህ እዚህ ቶፒክ ውስጥ እንነጋገራለን ማለት ነው። በጣም ከኔ ጋር ኤነርጂቲክ ሆናችሁ እንደተዘጋጃችሁ ተስፋ አደርጋለሁ። ስለዚህ አሁን ቀጥታ ወደ ፖርሽኑ እንሄዳለን። ኦኬ፣ መጀመሪያ ብሬንስቶርሚንግ ኩዌስቸን አለ። ምን ይለናል? ሊስት አስ ማች ሜዲካል ዲያግኖስቲክ ኢንስትሩመንትስ ዩ ኖ ትራይ ቱ ኤክስፕሌን ዋት ኢንፎርሜሽን ዱ ዚስ ኢንስትሩመንትስ ራይት ኢንስትሩመንትስ ኮሌክት ፍሮም ዘ ቦዲ ፓርት ቢንግ ዲያግኖስድ አይደለ? ስለዚህ ምን እያለን ነው አሁን? ምን አይነት ሜዲካል ዲያግኖስቲክ ኢንስትሩመንቶችን እንጠቀማለን? ለምሳሌ አንድ ሰው ሐኪም ቤት ሲሄድ እናንተ ሜቢ ሐኪም ቤት ስትሄዱ ሊሆን ይችላል ምን አይነት ቱሎችን ተጠቅመው ዶክተሮቹ ትሪት አድርገዋቸዋል? እነዛን ኢንስትሩመንቶች ጥቀሱ እና እነዛን ኢንስትሩመንቶች ደግሞ ሲጠቀሙ ምን አይነት መረጃ አይደለ what information do these instruments collect የሚለውን ሐሳብ ተነጋገሩበት ነው የሚለው። ስለዚህ ሲምፕሊ እስኪ ምናቃቸውን ሊስት እናደርጋለን ማለት ነው። እኔ ለምሳሌ ትሪት ከተደረኩባቸው የሜዲካል ኢንስትሩመንቶች መካከል አንደኛው ምንድነው? ቴርሞሜተር ነበር። እሺ፣ ቴርሞሜተርን
لمن نبرة يا يكمنا مهور يتتكمو وينم دكتور يتتكمو يسون نتير مكت لملكات عدلا بميقبا to measure the temperature of the body. So let's see, ya andin akal, ya mukat metan, adala temperature, ya lebetin ya mukat deraja, ya milakalin masarano, man thermometer. Ashi, bolatanya deraja demo, عندي كلالي تاچو كوابي همم كتسمّاچو عندزي حكيم بيتي داچو ستتايو كميتكم بس عند ماتيريال مندنو ميتكم متان ماتيريال مندنو ألتراساوند ألتراساوند أشي ألتراساوند من أينت مرجي ستال من أينت مرجي ستال بأيني ما يتايون يوستنيا كفل عدلا أكوستيك سيجنال بمتكم أكوستيك مالي يدمسن سيجنال بمتكم يدمسن سيجنال بمتكم من يرغال مالتنا يدمسن سيجنال تتكمو بوست بكل يالون بايناتشني ما نايون internal body part chinen be computerized system men yaregal display yadergna kulalitachin la yallon neger men yaregal bedem biasayal malatno selezi ultrasound mindino tegmu to measure no to see the internal part of the body through computerized system. The computerized bone system used in kifel man yaregal malatno dinnay yiredanal malatno adalle ye ultrasound من يكبنا مساري عمالتنا عندو تكموسونا اشي بلي لادمو من نتكمو ماتيريال مليوني چلال اسكي قمتو يكبنا بو تهيدات شو فيزيكس انجريز يستلو رولي نورال قطتنيا رول نيالو مكناتو ننجي هلو ماتيريالو چانو زيجات لقزي تكسنا چو ننجي هلت ماتيريالو بفيزيكس principle نو ميساروت ميسارو باتن principle انه نگا گرالن مجمرا لست نارگا چو اوكي ليلا رمو من تزكارا چو ببزات لبا كبابي چگرسي نور ዶክተሮች የሚጠቀሙት ማቴሪያል አለች አይደለ የልብን ምት ድምጽ በደንብ የሚሰሙበት ማለት ልብ የተለያየ የምት ምን አይነት አለው አይደለ የጤነኛ ሰው የልብ ምት አይነትና ህመም የልብ አከባቢ የልቡ ኤሪያ ላይ ህመም ያለበት ሰው የልብ ምቱ አይነት ልዩነት አለ አይደለ ስለ ባዮሎጂ ላይ ስለ ልብ ምት አይነቶች በደንብ ተመራጭዋል بيامنالو اندن مرمرينج ساوند اندمننو لوبينج ان دوبينج ساوند مننلو اندزي انا انني هولو يمت عينتوچ ناچو انا يراساچو يونه دمو مينينج اللاچو انزين يمت عينتوچ دوكتروچو بمسمات يعني ماتيريال بمتقم چستاچن لاي بمادرك بمسمات من ارگاجو مالتنو سلهنيا تينا سللباچن تينا من مرجا ياگينيالو مالتنو مرجا ياگينيالو سلازي እሱ ማቴሪያል ምን ይባላል? ሚነግረኝ ስቴቶስኮፕ ስቴቶስኮፕ ይባላል ጥቅሙ ምንድነው? ቱ ሊስን ኤንድ አንደርስታንድ ዘ ሃርት the heartbeat to listen and understand the heartbeat adalla of a person better of a person selezi
አንዱ ማቴሪያል ምንድነው ማለት ነው? ስቴቶስኮፕ ነው። ስቴቶስኮፕን በመጠቀም ዶክተሮች የልብ ምትን አይነት ፍጥነት አይደለ ዲቴክት ያደርጉበታል ማለት ነው። ዲቴክት ያደርጉበታል ማለት ነው። ስለዚህ አንዱ በጣም አስፈላጊ ማቴሪያል ምንድነው? ስቴቶስኮፕ ነው። እሺ፣ በሌላም ደግሞ እስኪ እናንተ መታቋች ይኖራሉ እያልን እንቀጥላለን። አራተኛ ላይ ሌላ የህክምና ማቴሪያል ምን ሊኖር ይችላል ብላችሁ ታስባላችሁ? ኤምአርአይ አይደለ? ኤምአርአይ ዛሬ ስለ ኤምአርአይ በደንብ እንማራለን። ኤምአርአይ ምንድነው? ማግኔቲክ ሪዞናንስ ኢሜጂንግ የሚል ትንታኔ ይኖረዋል። ማግኔቲክ ሪዞናንስ ኢሜጂንግ ምንድነው? ማግኔቲክ ሪዞናንስን በመጠቀም የማግኔቲክ ሪዞናንስ ፕሪንሲፕልን በመጠቀም ምን መፍጠር ማለት ነው? ኢሜጅ መፍጠር ማለት ነው። እሱስ ምንን ለማግኘት ይረዳናል? ኦር ምንን ለማየት ይረዳናል? በተመሳሳይ ሁኔታ የውስጥን ክፍል አይደለ? የውስጥን ክፍል የባይናችን የማናየውን ለምሳሌ አጥንታችን ኤሪያ ላይ ነው ይችላል አይደለ? የተለያየ የሰውነታችን ክፍል ጭንቅላታችን ውስጥ ያለውን ባይናችን የማናየውን እንዲሁም ደግሞ ኢቭን የሰውነትን ዴንሲቲ በመጠቀም ከፋፍሎ ምን አይነት ደረጃ ላይ እንዳለ የውስጥ ክፍላችንን በደንብ የሚያሳይ ምንድን ነው? ማቴሪያል ነው ኦር ኢንስትሩመንት ነው አይደለ? ስለዚህ ቱ ሲ ዘ ኢንተርናል ቦዲ ፓርት ኦፍ ኤ ፐርሰን ዊዛውት ፊዚካሊ ኦፕኒንግ ኢት። በተመሳሳይ ሁኔታ አልትራሳውንድ ላይም ዊዛውት ፊዚካሊ ኦፕኒንግ ኢት ማለት ፊዚካሊ የዛን ሰውዬ የውስጥ ክፍል ሳንከፍተው እነኚህን ኢንስትሩመንቶች በመጠቀም የዛን ግለሰብ ውስጣዊ ክፍል በደንብ አድርገን ማየት ማጥናት እንችላለን ማለት ነው። ስለዚህ አንድ ኳስ ሲጫወት ሊሆን ይችላል፣ ሲሄድ ሊሆን ይችላል፣ በማንኛውም አጋጣሚ የተሰበረ ሰው እግሩ የተሰበረ ሰው እነኚህን ቱሎች በመጠቀም ሰውነቱ ሳይከፈት በማንኛውም ሰርጀሪ ሲምፕሊ እነዚህን ሜቶዶች በመጠቀም በእነዚህ ኢንስትሩመንቶች ምክንያት የተሰበረውን የአጥንቱን ክፍል ዲቴል በሆነ መረጃ ማየት ይቻላል ማለት ነው። ስለዚህ ሊሰጠው የሚገባው ሕክምና ምን አይነት እንደሆነ ሜቢ ሰርጀሪ ካስፈለገው ይወሰናል። ኦር ደግሞ መታሸክ ካለበት እንደዚህ አይነት የተለያዩ የሕክምና ውሳኔዎችን ለመወሰን ይረዳል ማለት ነው። ነገር ግን እነኚህ ኢንስትሩመንቶች ባይኖሩ ኖሮ ግዴታ የዛን ሰው የውስጥ ክፍል ለማጥናት ምን ማድረግ ሊኖርብን ነው? መክፈት ሊኖርብን ነው። ያ ደግሞ የራሱ የሆነ ሪስክ እና ኮምፕሊኬሽን ይኖረዋል። እንዲሁም ደግሞ የራሱ የሆነ ብዙ ድሮባኮች አሉት ማለት ነው። በጣም ኔሰሰሪ ካልሆነ በስተቀር ያ መንገድ አይመከርም። ነገር ግን እንደነ ኤምአርአይ አልትራሳውንድ እንዲሁም ደግሞ ኤክስሬ የምንለው ማሽን አለ አደለ? ኤክስሬን በተመሳሳይ መልኩ ምንድነው የሚያደርገው? ጨረር በመልቀቅ የውስጥን ክፍል በአይናችን የማናየውን የውስጥ ክፍል ምን ያደርግልናል ማለት ነው? በትኖ በኢሜጅ ፕሮሰስ ተደርጎ እንድናየው ይረዳናል። እንዲሁ ለህክምና ፐርፐዝ እንጠቀመዋለን ማለት ነው። ስለዚህ ጀነራሊ ብዙ ከነዚህም በጣም ብዙ አደለ የተለያዩ ቱሎች አሉ፣ እንደነ ፎርሴፕስ የመቀስ አይነቶች። እነኚህ ሁሉ ማቴሪያሎች እዚህ ጋር ያልናቸውም የጠቀስናቸው እና ደግሞ ሌሎቹም እናንተም የጠቀሳችሁት ይኖራል። እነኚህ ሁሉ የሚሰሩበት ሜቶዶሎጂ ወይም የሚሰሩበት መንገድ ምንን ባከበረ መልኩ ነው? የፊዚክስን ፕሪንሲፕል እና ሩልስ በጠበቀ መልኩ ፈንክሽን ያደርጋሉ ማለት ነው። ለምሳሌ ስለ ቴርሞሜትር ስንመለከት ምን አይነት ፕሪንሲፕል ይጠቀማል? ቴርሞሜትር የቴርሞዳይናሚክስን ኮንሰፕት ይጠቀማል አይደለ? ምክንያቱም ከቴምፕሬቸር ጋር ሪሌትድ የሆነ ኮንሰፕት ስላለው የሰውነትን የሙቀት መጠን ስለሆነ እየለካን ያለ ነው። የቴርሞዳይናሚክስን ኮንሰፕት ምን ያደርጋል ማለት ነው? ይቀበላል ማለት ነው። ምክንያቱም ቴርሞዳይናሚክስ ስለሚነናል ቤዚክ ኮንሰፕት አለ አይደለ? ሙቀት ከከፍተኛ የሙቀት ደረጃ ወደ ዝቅተኛ የሙቀት ደረጃ ምን ያደርጋል? ሁሌ ፍሎው ያደርጋል።
እሺ በጣም ጥሩ ሁለተኛ ላይ ደግሞ አልትራሳውንድ የ ምን አይነት ማቴሪያል ነው ብለናል እ ሰውነትን መክፈት ሳይጠበቅብን አይደለ እንደዚሁ ይሄን ማቴሪያል በመጠቀም ውስጣዊ ክፍልን እንድናይ ይረዳናል ለምሳሌ ነፍሰ ጡር ሴቶች ውስጥ ጽንሳቸው በምን አይነት ሁኔታ ላይ እንዳለ ይሄዱ ከተተለ ያደርጋሉ አይደለ ያንን ለመከታተል የሚረዳ ዋንኛ መሳሪያ ምንድን ነው አልትራሳውንድ ነው እንግዲህ ሳሉት እዛ ሆዳቸው ላይ ተደርጎ ነፍሰ ጡር ሴቶች ላይ ይሄንን ማቴሪያል በመጠቀም ውስጥ ያለውን ጽንስ በደንብ ሁኔታውን ማጥናት ይቻላል ኢቭን ሞሽኑን ሁሉ ማየት ይቻላል አይደለ ጾታውን ሁሉ እስከመለየት ተችሏል ስለዚህ በጣም በቃ ለአይምሮ ድንቅ የሆኑ ስራዎችን መስራት ተችሏል ስለዚህ አልትራሳውንድ ምን አይነት ደግሞ ፕሪንሲፕል ይጠቀማል ስቲል ዌቭን በመጠቀም አይደለ የ ሲግናል ይልካል ዌቭ ይልካል ምን አይነት ዌቭ መካኒካል ዌቭ ሳውንድ ዌቭ ነው የሚልከው አይደለ ሳውንድ ዌቭ ነው የሚልከው ስለዚህ በዛን አጋጣሚ ያንን ዌቭ በሚልክበት ሰዓት ያ ማሽን እንግዲህ ልብ በሉ አትራክት የሚደረጉ ዌቮች ይኖራሉ አይደለ እንዲሁም ደግሞ ምን የሚደረግ ይኖራል ሪፍሌክት የሚደረግ ይኖራል አይደለ እና ደግሞ ምን የሚደረግ ይኖራል ስካተር ማለት ዛ አኩሙሌትድ የሚሆን ማለት ነው እና ያንን ፕሪንሲፕል በመጠቀም የዌቭ ሜቶዶሎጂን በመጠቀም ኤሌክትሮማግኔቲክ ዌቭ ነው እንዴ አይደለ ይሄ መካኒካል ዌቭ ነው ስለዚህ የመካኒካል ዌቭን በመጠቀም ምን ያደርጋል ማለት ነው ኢንተርናል ቦዲ ፓርትን እንድናጠና ያደርገናል ማለት ነው እንዲሁም ደግሞ ስቴቶስኮፕ ደግሞ ፊዚካሊ ያንን ማቴሪያል የዛ ግለሰብ ቸስት ላይ በማድረግ መስማት ይችላል ስለዚህ ቫይብሬሽንን በመጠቀም ድምጽ ስለተፈጠረ የዛን ሄርት ኮንዲሽን ሁኔታ ማድመጥ ይችላል ስለዚህ ቫይብሬሽን ራሱ ድምጽ የሚፈጠርበት አንዱ ፕሪንሲፕል ነው አይደለ ድምጽ እንዲፈጠር ቫይብሬሽን ያስፈልጋል ይሄ ሁሉ የፊዚክስ ኮንሰፕት ነው ማለት ነው እና ደግሞ ወደ ኤምአርአይ ስንመጣ ማግኔቲክ ሪሶናንስ ኢሜጂንግ ላይ በተመሳሳይ ሁኔታ የኤሌክትሮማግኔቲክ ሬዲየሽን ሲስተምን ተጠቅሞ ምስል እንዲፈጠር የሚረዳ ማቴሪያል ስለሆነ ያ ፕሮሰስ እንዴት አርጎ ምስልን የሚፈጥርበት መንገድ ምንን በጠበቀ መልኩ ነው የፊዚክስን ፕሪንሲፕል በጠበቀ መልኩ የሚከወን ስራ ስለሆነ ኤምአርአይ ላይ ራሱ ፊዚክስ ቀጥተኛ የሆነ ምን ይኖራል ኢምፓክት ይኖራል ማለት ነው ስለዚህ ዲቴል ደሞ ገብተን ምናያቸው ይሆናል ይሄ ሐሳብ በደንብ እንደገባችሁ እንደያዛችሁኝ ተስፋ አድርጋለሁ አሁን ደሞ ወደ ሐሳቡ ስንሄድ የበለጠ የተግባባን እንሄዳለን ማለት ነው እሺ እዚህ ጋር የመጀመሪያ ታይትል ምንድነው ሜዲካል ኢሜጂንግ ምን ማለት ነው ቀደም እንደተነጋገር ነው ውስጣዊ የሰውነት ክፍልን ፊዚካሊ መክፈት ሳይጠበቅብን መቅደር ሳይጠበቅብን ሲምፕሊ ኢሜጂንግ ሲስተምን በመጠቀም የዛን ግለሰብ ኢንተርናል ቦዲ ፓርት ስትራክቸር ወይንም ደግሞ ውስጣዊ የሰውነት ክፍል ማጥናት እንችላለን ምን አይነት ሲስተም በመጠቀም ሜዲካል ኢሜጂንግ ስንል ብዙ አይነት የሜዲካል ኢሜጂንግ አይነቶች አሉ አይደለ ሜዲካሊ ኢሜጅን መፍጠር ወይንም ደግሞ ክሬት ማድረግ የምንችልባቸው መንገዶች አሉ ስለዚህ እዚህ ጋር የምንመለከተው ሰው ቴክስቡካቹ ላይ አለ ዊልሄም ኮንራድ ይባላል ይህ ግለሰብ ምንድነው ያደረገው ፎር ዘ ፈርስት ታይም ለመጀመሪያ ጊዜ የኤክስሬ ማሽንን በመስራት ኢቭን ራሱ ላይ አፕላይ በማድረግ የራሱን የውስጥ ክፍል ምን ማድረግ የቻለ ነው ኢሜጁን መመልከት የቻለ ሰው ነው ስለዚህ የውስጥ ክፍሉን ሰርጀሪ ማድረግ ሳይጠበቅበት ሰውነቱ መከፈት ሳይጠበቅበት እንዲሁ የኤክስሬ ሲስተምን አፕሊኬሽን በመጠቀም የውስጥ ክፍሉን ማየት ይችላል ማለት አይደለ ስለዚህ ለሜዲካል ኢሜጂንግ ቴክኖሎጂ ፓዮኒየር የሆነ ሰው ነው ወይንም ደግሞ ግንባር ቀደም የሆነ ሰው ነው ማለት ነው ይሄንን ክሬት ያደረገው መቼ ነው የኤክስሬ ማሽንን በ1895 አይደለ 1895 በዚህ አመት ላይ ምን አርጓል ማለት ነው ክሬት አርጎታል ማለት ነው እሺ ስለዚህ ዲቴልስን ገባ ምን ያረጋል ማለት ነው
لك يه ميديكال إيميجينج سيستم من أرجال مالتنا فيو لما رجى رادال فيو لما رجى مادال منن هيومان بودي أرلا هيومان بودي يسون نتن كفل عندنا الملكة تو هي رادال يتنيان يوستنيان يسون نت كفل كذا من مارجين شلالن ينبه متكم دياغنوز مارجين شلالن مونيتر مارجين شلالن تريتس مارجين شلالن مالتنا سلزي عندنا الكواتشو كدم أجرو أو جيت سببرة سوبي متى سون ديagnosis لما درك يا X-ray system تتكمن يا يتجو داون يسون نتكفلون image انستن كذا متاشت كالبت ديتاش أرلا أورينس دمو تكافتو like يتلايو diagnosis طولوچن بمتكم هكمنا كاسفل لجو يعني procedure لما كون كديتا نزي يا medical imaging طولوچ بتأم من أسفل لجي ناتشوم عالتنو اوكي من يلا نالزي كا اهون ليست من نرجعشوا يتلايو يا ميديكال ايميجينج منغروتشن ناتشو ادلا اوبتيكال ادلا اكس راي بمتكم ماغنيتيك ريزونانس ايميجينج بمتكم انديوم دومو ثيرموغرافين بمتكم من مارغ نشلالن يسونتن يوست كفل إيميج ماغنيت نيشلالن مارتن وينم مثل ماغنيت نيشلالن مارتن كذا يانن إيميج بمتكم من مارغ نشلالن دياغنوز مارغ نشلالن أرلا ماكم نشلالن مونيتر مكتاتل نشلالن عندهم دمو ميديكال كونديشن وچن بدم تريت مارغ نشلالن انكبكابي وچن بدم مارغ نشلالن أرلا لذا غلسف تامو لمتا سوليون نيشلال اوريس دمو بتلاقي يا قط أمي لما نيجي متنا تاني مر إيه تكنولوجي بتام أسفل لقي هون على مالتنا وست أي صنعة كفرن لما يتسنت كم مكنياتهم كسر جوش بالله فملكو إن سات لي راسو أبلي بنارجو يمي سرعة طول سلو هون وست أي كفلاتشون برم بلا ما تنا تكسفل لقى يطول جيك أسفل لقي نو مالتنا جيك أسفل لقي نو مالتنا عندهم ليلوش تكنيكو تشالو عدل لما الميديكال ايميجينج يميردو قدم ده تنغاغرنا عنده مندنو التراساوند نو اكوستيك اور التراساوند يمنلو انديوم دمو كيميكال عدل انا دمو الكتريكال سيستم بمتقم من مارغ نشلالن ميديكال ايميجيوچن بروسس مارغ انشلالن معناتنو اوكي سلازي سلا ام ار اي سنمتا ماغنيتيك ريزونانس ايميجينج مالت قدم اندنغركواچو من عينه برينسيبل نو ميتقمو يا الكترو ماغنيتيك راديشن يا زام برينسيبل بمتقم انغدي يميلققو الكترو ماغنيتيك راديشنوچ አሉ انسون دمو ابزورب وينم دمو ايميت يميادرغو الكترونوچ وينم دمو اتوميك نمبروچ اتوميك ستراكچروچ አሉ سلزي زاوست من على مالتنا يا ماغنيتيك ريسونانس برينسيبل على مالتنا بزا راديشن اميت مدرك ان ابزور مدرك وست من مفتر يتشالال مالتنا ايميجن مفتر يتشالال كذا يعني ايميج بمتكم قدم اندانو دياغنوز مارك انشلالن مونيتر مارك انشلالن انديوم دو ميديكالي تريت مارك انشلالن سلزي እዚህ ጋር እንደምትመለከቱት እነኚህ ሁለት ሳይንቲስቶች አሉ ኤፍ ብሎክ እና ኢኤም ፓርሴል የምንላቸው ማለት ነው ስለዚህ እነሱ ናቸው ምን አደረጉት የኤምአርአይን ማግኔቲክ ሪዞናንስ ኢሜጂንግን ዲስክራይብ አድርገው አፕላይ አደረጉ ሳይንቲስቶች ናቸው ሁለቱ ማለት ነው በስንት ዓመተ ምህረት ላይ በ1946 በፈረንጆቹ አቆጣጠር ላይ ማለት ነው አደለ በፈረንጆቹ አቆጣጠር ላይ ማንና ማን ኤፍ ብሎክ እና ኢኤም ፓርሴል የምንላቸው ሁለት ሰዎች ማለት ነው ስለዚህ እነሱ ምን አርገዋል ማለት ነው ኤምአርአይዝስ ፊዚካል ፕሪንሲፕል ኦፍ ማግኔቲክ ሪዞናንስ አደለ ዛት ዋዝ ፈርስት ዲስክራይብድ ባይ በነኚህ ሁለት ሰዎች ማለት ዲስክራይብ አርገውታል ወርኪንግ ፕሪንሲፕሉን በደንብ አስረድተዋል ወርኪንግ ፕሪንሲፕሉ በመንደነ ኤምአርአይ የሚሰራው በማግኔቲክ ሪዞናንስ ነው ማግኔቲክ ሪዞናንስ ምንድነው አልኳችሁ ኤሚሽን ኦፍ electromagnetic radiation no bilenal adalle kaza min yonal by electron or atomic nuclei in response to application of certain magnetic field selezi absorption wenem emission no absorption or emission no bema be electronoch wenem be atomic nucleus malatnu nucleus atomic nucleus ust min naginyallen proton adalle proton
ሌላ ምን አለ ኒውትሮን አለ ኒውትሮን አለ ስለዚህ በኤሌክትሮን ወይንም በአቶሚክ ኒውክሊየስ የኤሌክትሮማግኔቲክ ሬዲየሽን ያ የሚለቀቀው ኤሌክትሮማግኔቲክ ሬዲየሽን አብዞርብድ ወይንም ደግሞ ኢሚትድ በሚሆንበት ጊዜ ወይ በሚሰበሰብበት ወይ ደግሞ በሚሰራጭበት ጊዜ የሚፈጠረውን ክስተት ወደ ኢሜጅ የሚቀየርበት ፕሮሰስ ምን ይባላል ኤምአርአይ ይባላል ኦኬ ስለዚህ አሁን ስለ ወርኪንግ ሜካኒዝሙን ስንመለከት ያኛው አሁን እንግዲህ ዲቴይል ነው መንገባው በደንብ ተነጋግረናል ስለ ማግኔቲክ ሪሶናንስ ተነጋግረናል ማግኔቲክ ሪሶናንስ ማለት ቅድም እንዳልኳችሁ ነው ኤሌክትሮማግኔቲክ ሬዲየሽኖችን ምን ማድረግ አብዞርብ ማድረግ ወይንም ደግሞ ኤሚት ማድረግ ማን ነው ያንን የሚያደርገው ኤዘር ኤሌክትሮን ኦር ደግሞ አቶሚክ ኒውክሊየስ አይደለ ይሄ ፕሪንሲፕሉ ነው አሁን ግን ስለ ወርኪንግ ሜካኒዝም ኦፍ ማግኔቲክ ሪሶናንስ ኢሜጂንግ ስንመለከት ምንድነው ማለት ነው ይሄ እዚህ ጋር የምትመለከቱት ማቴሪያል አለ ስለዚህ የራሱ የሆነ የኤሌክትሮማግኔቲክ ሬዲየሽን ሶርስ ይኖራል ወይንም ደግሞ ምንጭ ይኖራል እና ደግሞ ምን ይኖራል በሌላ በኩል ዲቴክተር ይኖራል ማለትም በአንድ ሳይድ ጨረር ሲለቅለት በዛ ሳይድ ደግሞ ሪሲቭ የሚያደርግ መሃል ላይ ደግሞ ምን ይኖራል ያ ግለሰብ እንዲመረመር የተፈለገው ግለሰብ ሜቢ የተወሰነ ቦዲ ፓርት ሊሆን ይችላል ኦር ደግሞ ሜቢ የሆነ ክፍሉ ብቻ የሰውነት ክፍሉ በዛ ምርመራ ውስጥ እንዲያልፍ የተፈለገው ሰው የሱ አካል ይኖራል ማለት ነው ስለዚህ ምን ይፈጠራል የሰው ልጅ ለምሳሌ ኤምአርአይ ስናስነሳ አብዛኛው የሰውነት ክፍላችን ከፕሮቶን ምን ያደረገ ነው ቢውል የተደረገ ነው ስለዚህ ኮንስታንት የሆነ ማግኔቲክ ፊልድ በዛ አሁን ለምሳሌ የዛ ግለሰብ እጅ ከሆነ የተፈለገው በሱ እጅ ውስጥ በሚያልፍበት ጊዜ እጅ ነው ብለን ብናስብ እንግዲህ ለስዕል ይቅርታ ያው መጥረጊያ ነው የሚመስለው እጅ ነው ብለን ብናስብ ኮንስታንት የሆኑ ማግኔቲክ ፊልዶች በሚያልፉበት ጊዜ የዚህ ሰውነት ቲሹ ማለት ምንድነው ኦርጋን አለ አይደለ ከዛ ደግሞ ምንድነው ቲሹ ነው አይደለ ያለው ቲሹ ከዛ ሴል ያረጋግን ወደ ታች እንሄዳለን ይረጋግን ተጠብቀን ስለዚህ በዛ ሰውነት ውስጥ በሚያልፍበት ጊዜ ማግኔቲክ ፊልድ ሶርስ ይኖራል ይሄ ማግኔቲክ ፊልድ ወይንም ደግሞ ይሄ ማግኔቲክ ፊልድ የተፈጠረበት ሪዝም ምንድነው የሚለቀቅ ጨረር ስላለ ነው የኤሌክትሮ ማግኔቲክ ሬዲየሽን ሶርስ ስለሚኖረን እሱ በሚለቀው ሬዲየሽን ኮንስታንት የሆነ ማግኔቲክ ፊልድ በዚህ ሰውነት ውስጥ በሚያልፍበት ጊዜ ቀደም እንዳልኳችሁ የሰውነት ክፍላችን ፕሮቶን የምንላቸውን 7 አቶሚክ ፓርቲክሎች ይይዟል አይደለ ስለዚህ እነዚህ ፕሮቶን የምንላቸው 7 አቶሚክ ፓርቲክል ምን አይነት ቻርጅ አላቸው ሜቢ እንግዲህ ኬሚስትሪ ላይ ስትማሩ በደንብ አናላይዝ አርጋችሁታል አይደል ፖዚቲቭ የሆነ ቻርጅ አላቸው በሚገባ ስለዚህ ምን አይነት ፖዚቲቭ ነው ደግሞ ኔት የሆነ ፖዚቲቭ ቻርጅ አላቸው ስለዚህ ኢንተርናሊ እነኚህ 7 አቶሚክ ፓርቲክሎች በመናጠናበት ጊዜ ይሄ ፕሮቶን ቢሆን ኔት ፖዚቲቭ ቻርጅ ይኖራል ብለናል አይደለ የራሱ የሆነ ምንና ምን አለው ይለናል ኖርዝ ኤንድ ሳውዝ ፖል ይኖራል ስለዚህ በዚህ ኮንስታንት ማግኔቲክ ፊልድ አማካኝነት እነኚህ ፕሮቶኖች እንዳልኳችሁ ነው ኖርዝ ኤንድ ሳውዝ ፖል ስለሚኖራቸው እንደ ማግኔት አክት ያደርጋሉ አይደለ ምክንያቱም ማግኔቶች ምን ስላላቸው ኖርዝ ኤንድ ሳውዝ ፖል አላቸው ስለዚህ የራሳቸው የሆነ ፊልድ ይፈጥራሉ እነሱ ማለት እናም እነዚህ ፕሮቶኖች ኮንስታንት የሆነ ፊክስድ የሆነ አሬንጅመንት ይፈጥራሉ በምን ሲፈጠር ኮንስታንት የሆነ ማግኔቲክ ፊልድ በእነሱ ውስጥ በሚያልፍበት ጊዜ እንግዲህ እዚህ ውስጥ ጥቃቅን ምኖች አሉ ብለናል ፕሮቶኖች አሉ አይደል 7 አቶሚክ ፓርቲክል ናቸው በአይናችን አናያቸው ፕሮቶኖች አሉ ስለዚህ እነኚህ ፕሮቶኖች ኮንስታንት የሆነ ተመሳሳይ ፓተርን ያለው አደራደር ይደረደራሉ ይለናል ከዛ ምን ይፈጠራል ከዛ ለአጭር ጊዜ የሚሆን በጣም በተወሰነ መልኩ ይሄንን ቦዲ ማለትም ፕሮቶኖችን ለምን እናጋልጣለን ለከረንት እናጋልጣለን ወይንም ደግሞ በዛ ቦዲ ውስጥ ከረንት እንዲያልፍ እንደደረጋል የከረንት ፐልስ ወይንም ደግሞ ትንሽ የከረንት ማለትም የኤሌክትሪክ ከረንት እንዲሰጥ ይደረጋል የኤሌክትሪክ ሞገድ ምን ነው ማለት ስለዚህ እንዲሰጥ በሚደረግበት ጊዜ እዚህ ጋር በኮንስታንት አሬንጅመንት
تدردرو ينبروت انني يبروتون سباتومي بارتيكلوش ودياو يازوتن يازوتن كرس يلقونا من مارك يجمرالو بتنتن مالت يجمرالو مال بتنتن مالت يجمرالو منغدي زاغار يا اكسبوز يادرغنبت يا الكتريك كارنت متن بتام سمول بيرسون وادلا الكتريك بيرس الكتريك بيرس نو انغدي جنريتر ያደረግንበት ስለዚህ ወዲያው እዚህ ጋር ያሉት እነኚህ 7 አቶሚክ ፓርቲክል ናቸው ያናቸው ፕሮቶኖች ያዙትን አሬንጅመንት ምን ያደርጋሉ ይለቃሉ ፓተርናቸውን ጠብቀው ተደድሮ የነበሩት ፕሮቶኖች ወዲያው ምን ያደርጋሉ ይበታተናሉ ወድብተበታተናሉ ከዛ ግን ምን ይፈጠራል ይሄ ፐልስ ነው ብለናል አይደለ አንድ የሚሰጥ ሲግናል ነው አንድ የሚሰጥ ሲግናል ኤሌክትሪክ ሲግናል ከዛ ግን ወዲያው ወዲያውኑ ያ የኤሌክትሪክ ካረንት ፓስ አርጎ እንዳለቀ من مارك يجمرالو من مارك يجمرالو انرجي ريليز يادرغالو انما انني بروتونوج انرجي ريليز يادرغالو معناتم لك يا الكتريك كارنت بنسوس بميالفبت غزي اكيوموليت يارغوتن انرجي يعني انرجي من مارك يجمرالو ريليز مارك يجمرونا መጀመሪያ ወደ ነበሩበት ኮንስታንት ፓተርን ኮንስታንት ፓተርን መመለስ ይጀምራሉ መመለስ ይጀምራሉ ምክንያቱም ስቲል ማግኔቲክ ፊልዱ ያ ዩኒፎርም የሆነ ማግኔቲክ ፊልዱ ከማን የሚወጣው ከሶርሱ የሚወጣው አይደለ ከሶርሱ የሚወጣው ወይንም እዚህ ጋር ካለው ኤራ የሚወጣው ማግኔቲክ ፊልድ እንዳለ ነው እንግዲህ የሰውነቱን ክፍል ነው ለኤሌክትሪክ ካረንት ያጋለጥ ነው ስለዚህ ምን ተፈጠረ ድጋሚ ወደ ነበሩበት አሬንጅመንት ይመለሳሉ ማለት ሲመለሱ ግን ዝም ብሎ አይመለሱም ምን አርገዋል energy release አርገዋል energy release አርገው ያዙትን pattern ድጋሚ ይጠብቃሉ ማለት ነው ከዛ ይህ MRI የምንለው material ምን አይነት system build ተደርጎለታል ያንን energy ወደ electric ወደ electrical source ወይንም ደግሞ ወደ electric city የሚቀየር system አለ አብሮ generate ተደረገለት ማለት ነው ከዛ ያንን energy ወደ electricity convert ካደረገ በኋላ ያንን electrical current ወደ ምን ይቀይርልናል ማለት ነው ወደ image ይቀይርልናል ያንን የሚያደርግልን ማን ነው አብሮት ቢውል የተደረገ computer ስላለ ማለት ነው ያ computer የተቀበለውን electric current ወደ ምን ይቀይራል ወደ image ይቀይራል ይሄ electric current ከየት መጣ release ከተደረገው energy ማን ነው ያንን energy release ያደረገው ፕሮቶኖች ወይንም ደግሞ ስሞል ማግኔት ያናቸው ማለት ነው እነዛ ፕሮቶኖች ምን ላይ ነው ያሉት የዛ ኦርጋን ቲሹ ላይ ነው ያሉት ወይንም ደግሞ የዛ ትሪት የሚደረገው አካል ላይ ነው ያሉት ማለት ነው ስለዚህ በዚህ ሲስተም ኢሜጅ ፕሮዲዩስ ይደረግና መታየት ያለበት መረጃ ክሊር በሆነ መልኩ ማየት እንችላለን ማለት ነው ስለዚህ የኤምአርአይ ወርኪንግ ፕሪንሲፕል ይሄንን ይመስላል ይሄ ቀድሞ የተነጋገር ነው የሚያስረዳ ክፍል ነው እንደምትመለከቱት እዚህ ጋር አንድ ግለሰብ አለ ተኝቷል ስለዚህ የሚፈልገው ላይክ የተወሰነ ክፍሉ ሊሆን ይችላል ኦር ደሞ እጁ እግሩ ዋቴቨር አይደለ የተጎዳው ፓርቱ ነው ስለዚህ ያንን ፓርት ያንን ቦዲ ፓርት ለምሳሌ ጭንቅላቱን ከሆነ ማየት የፈለግነው ሄድ ፓርቱ ላይ ብቻ ማግኔቲክ ፊልድ ሪሊስ ተደርጎ ቀድም ባነው መሰረት ሄድ ፓርቱ ላይ ብቻ ማግኔቲክ ፊልድ ሪሊስ ተደርጎ ከዛ ያንን የሰውነት ክፍሉን ልክ ማግኔቲክ ፊልዱ በሚያርፍበት ጊዜ አካሉ ላይ ያሉት ፕሮቶኖች ኮንስታንት አሬንጅመንት ስለሚይዙ ከዛ ያንን ቦዲ ፓርት ለኤሌክትሪክ ካረንት ፐልስ ቨልነራብል ስናደርገው ወይንም ደግሞ ኤሌክትሪክ ካረንት በሚሰጥበት ጊዜ ኮንስታንት አይደለም በጣም ፎር ሾርት ፒሪድ ኦፍ ታይም ያኔ ሰውነቱ ላይ ፓተርን ይዘው የነበሩት ጭንቅላቱ ላይ ፓተርን ይዘው የነበሩት ፕሮቶኖች ዲስኦርደርድ ይሆናሉ ምክንያቱም እዛ ጋር ኔት ፖዚቲቭ ቻርጅ ነበራቸው አይደለ ከረንት በሚያልፍበት ጊዜ ወዲያው ምን ያረጋቸዋል ዲስኦርደር ያረጋቸዋል ያዙበትን ፓተርን ምን ያረጋሉ ይለቃሉ ማለት ነው ከዛ ያ ከረንት ፓስ ካደረገ በኋላ ምን ይፈጠራል ድጋሚ አቴን ያረጉትን ያንን ኢነርጂ ዲስኦርደር እንዲያረጉ ቦታቸውን ያረጋቸውን ኢነርጂ ሪሊዝ ያደርጉና ለማን ተገጅ ይሆናሉ ያለፈባቸው ላለው ማግኔቲክ ፊልድ ያኔ ድጋሚ ኮንስታንትሊ ፊክስድ ሆነ ፓተርናቸውን ይይዛሉ ፕላስ ደግሞ መጀመሪያ ከረንቱን ሲያልፍባቸው የሰበሰቡትን ኢነርጂ ምን ያረጋሉ ሪሊዝ ያደርጉና እዚሁ ላይ ባለው ቱል ዲቴክተር አለው ብለናል እዚሁ ላይ ባለው ቱል ምን ይፈጠራል
ምን ይፈጠራል ያ ኢነርጂ ሪሊዝ የተደረገው ኢነርጂ ወደ በዲቴክተሩ አማካኝነት ወደ ኤሌክትሪካል ከረንት ይቀየርና ያ ኤሌክትሪካል ከረንት ደግሞ ድጋሚ ወደ ምን ይቀየራል ወደ ኢሜጅ ይቀየራል ማለት ስለዚህ የሰውየውን የጭንቅላት ክፍል በሚገባ ምን ማድረግ እንችላለን መመልከት እንችላለን መመልከት እንችላለን ማለት ነው እዚህ ጋር እንደምትመለከቱት زيغان لما تملكوت ياند جلسب يجنك اللات كفن نو بتوالو مسارت قدم بالكواتشو مسارت ماغنيتيك فيلو پروسسار گو من بلو كمبيترو ايميجون جنريت كارغوالا اند زينت مسل يساتنال اند زينت مسل يساتنال مالتنو دم تملكوت ياندان دون پارت منارغو تال ايوان ديستينكتلي كفافلو تال عدل جنك اللات استألوتن يتلايو كرسوچ منارغوال بميقبا بتنو عسايتو سلزي كلير يوهن مرجا بإماراي مانيت النجلالل مالتنو اوكي انام عند ليلا ماوك اللباچو حساب من دنو زيگار لمسالي زي چنك اللات است زي چنك اللات است من اينات ماترو چالو ينام gray ماتر عال وايت ماتر عال نادمو بلد عال ايه چنك اللات است يال كفل است يال ايه چنك اللات كفل است يالو اكالاتنا چو حرال ايه gray من اللاچو كفلو چالو وايت نج رمو يونا كفل عال نادمو دم يال بات كفل عال انا انين هلو كفلوش دمو بتلاية بتلاية من دون ياساين بتلاية ملكو بتنو ياسايتونا تمساسا إيميج عدلم يا متو إيه مالت من دونه إيه مالت من دونه دينسيتي ماتر يا درجال مالت عدلم سلزي highly detailed يونو مرة جوتشن مانيت إنشلالن نيني تيشوتش نتي تيشوتش مالتهم لما سالي إيه وايت ماتر لعلو تيشو النادمو gray ماتر لعلو تيشو النادمو bloodust يعلو تيشو منو لا يال Atomic number is loyal, Arale, Wustu, Nasul, Neza, Erela, Lomen, Ye proton, Met and Ilayal, Selezi, Yadamo, Yetelaye, Ye Menainet, Merge Satanal, Yetelaye, Image, Isatanal, Mekanatum, Canasu release me the rego energy, Selemilai, Kagrey matter, Emute or energy, Kawite matter, Emute or energy, Kablood, Emute or energy, Yetelaye, Selohona, Manifataran Marasano. قلس يهونا قلس يهونا نزين دم التاوت عينت بيكشر يعلو مثل يفتر على المالتنا إيهي لچنك اللات هون نجي لما نين يوم يسونت كفل يمي سارا principle يمي سارا principle اوكي سلزي اهم بتنقا قررون بسالة سلزي قار discussion question على مني لنال how can magnetic vibration be used for MRI image of the body part and used for diagnosis سلزي قدم دال قواتشو من دنو مالتنا من دنو مالتنا من عين السيستم بمتكمنو MRI من ميارغو إيميجن بروسس ميارغو سلزي منو چن بمتكمنو پروتونو چن بمتكمنو بلنا عدل سلزي summarize نارغو when a constant magnetic field passes through a tissue, the protons or small magnets, small magnets arrange themselves in a fixed pattern. Then, when an electric pulse is given to the tissue, the protons will disassemble. After the pulse, the protons will
release is accumulated. Energy where the receiver from the MRI machine will converts the energy into what? Current. Where the current will be processed into what? Image, Arla, into image by a computer. So let's see generally, yellow, mechanism, any masalan malat. Menu, mechanism, Arla, many me fetter, but image me fetter, but minimum bamataka, MRM bamataka malat. So let's see. Magnetic vibration ያ ነው ምንድን ነው simply እነዛ ፕሮቶኖች ምን ሲያረጉ ልክ ከረንት ሲያገኙ ምን ያረጋሉ ዲስኢንትግሬት ያረጋሉ ብለናል አይደለ ከዛ በኋላ ልክ ያ ከረንት ፓስ በሚያረግበት ጊዜ ፐልሱ እንዳለቀ የሰበሰቡትን ያንን ኢነርጂ ምን ያረጋሉ ሪሊዝ ያረጋሉ ስለዚህ ያ ቫይብሬሽን ምን ይፈጥራል ማለት ነው እዛ ጋር ምን ይፈጥራል ማለት ነው ኢነርጂ ሪሊዝ ይደረጋል ከዛ ያ ኢነርጂ ወደ ኤሌክትሪካል ከረንት ኮንቨርት ይደረጋል ያ ከረንት ደግሞ በኮምፒውተር አማካኝነት ወደ ምን ይቀየራል ወደ ኢሜጅ ይቀየርና የኤምአርአይ ምስል ይገኛል ለተፈለገው አካል ማለት ነው ኦኬ ሌላ ደግሞ ምን እንመለከተው ኤክስሬ ኮምፒውተራይዝድ ቶሞግራፊ ወይንም ሲቲ ስካን የሚባለውን material now. Okay, majembara brainstorming question alle min ilal dear students share your x-ray and ct scan diagnostic experience ilal maybe betelaya kam agatami x-ray tenesachu tamarish tisrod tichilallachu ndium demo ct scan na eski yemtaqutun neger share argu no yemilo selezi majembara wede definition wenetum wede liyunetu nehidna keza understand madreg ichalal basically x-ray na ct scan yemilayubet yerasacho concept allachu የራሳቸው ኮንሰፕት አላቸው አይደለም እሱን እንነጋገር እስኪ ስለዚህ የመጀመሪያው ኮንሰፕት ምንድነው ኤክስሬ ነው ኤክስሬ ማለት ምንድነው በባህሪው ምን አይነት ጨረር ይለቀቃል ኤሌክትሮማግኔቲክ ሬዲየሽን ይለቀቃል ስለዚህ ያ ኤሌክትሮማግኔቲክ ሬዲየሽን ደግሞ በሆነ ቲሹ ላይ እንዲያልፍ ይደረጋል ያንን ሬዲየሽን ምን የሚያደርግ ቲሹ ይኖራል አብዞርብ የሚያደርግ ይኖራል ወይም ደግሞ ኤሚት የሚያደርግ ይኖራል ኦር ደግሞ ስካተርድ የሚሆን radiation ይኖራል ስለዚህ ሪሲቨሩ ማለትም በአንዱ ሳይድ ሶርስ ይኖራል ከዛ ይህ ሶርስ ኤሌክትሮማግኔቲክ ሬዲየሽን ለቃል ከዛ ደግሞ በሌላ ሳይድ ሪሲቨር ይኖራል አይደለ ነገር ግን በምን ላይ ነው የነገር የሚያልፈው በቦዲ ፓርት ላይ ነው የሚያልፈው ስለዚህ እዚህ ጋር የሚፈጠረው ምስል የኤክስሬ ምስል እንለዋለን ኤክስሬዎች ቤዚካሊ ምን አይነት ምስል ነው የሚሰጡን 2D ምስል ይሰጡናል አይደለ ሶ ኤክስሬ ፕሮቫይድስ 2D ኢሜጅ ኦኬ ወደ ሲቲ ስካን ደሞ ስንመጣ ሞር ሞደርን የሆነ የኤክስሬ ምንድነው ቨርዥን ነው ኦኬ ቨርዥን ነው ማለት ነው እና ምን አይነት ፒክቸር ይሰጣናል ክሮስ ሴክሽናል ቶሞግራፍ የሚባል መጻፋቹ ላይ አለ የኢሜጅ ታይፕ ይሰጣናል ምን ማለት ነው ይህ ሲቲ ስካን ልክ ቀደም እንዳየነው እንደ ኤምአርአይ ማሽን ልክ እንደዚህ አይነት ስትራክቸር ነው ያለው ከዛ ግን ምን ያደርጋል ይነናል እዚ ጋር ቀደም ያነው ሶርስ ፓርቱ የኤሌክትሮ ማግኔቲክ ሬዲየሽን ሶርሱ ምን ያረጋል ኮንቲኒውስሊ ይሽከረከራል እንዲሁም ደግሞ
የሬዲየሽን ሪሲቨሩ simultaneously በተቃራኒ መልኩ አብሮት ይሽከረከራል ስለዚህ በጣም ግልጽና ዲቴል የሆነ መረጃ ስለምንፈልገው ቦዲ ፓርት ይሰጠናል ማለት ነው ከ occasional ወይንም ደግሞ normally ከምንጠቀማቸው የኤክስሬ ማሽኖች የሚለየው በምንድነው ማለት ነው በምን አይነት ኢሜጅ ነው የሚሰጠን ሲቲ ስካን provides 3D image ስለዚህ 3D image የሚሰጠን ማነው ሲቲ ስካን ነው አይደለ ምክንያቱም more process የተደረገ ከብዙ አንግል አንጻር የታየ ምን ይሰጠናል image ይሰጠናል ብለናል tomographic የሆነ picture ስለሚሰጠን3D የሆነ image process እናገኝበታለን ስለዚህ basically difference እሱ ነው ማለት ነው ስለዚህ ስለ አንድ ህክምና more detail ለምሳሌ ያ ሰው የሚታከመው አካሉ እጅ ከሆነ በደንብ ያንን እጁን analyze ማድረግ ከፈለግን በ3D image analyze ማድረግ ከፈለግን ምንጠቀመው ሲቲ ስካንን ይሆናል ማለት ነው ነገር ግን በ2D image ብቻ analyze አድርገን solution ምንሰጠው አይነት image ደግሞ ምንፈልግ ከሆነ ምን ይሆናል ማለት ነው ሲምፕል ኤክስሬይ እንጠቀማለን ኦኬዥናል የሆነ ኤክስሬይ እንጠቀማለን ማለት ነው ኦኬ እዚህ ጋር ደግሞ የምንመለከተው ኤክስሬይ የኤክስሬይ ኢሜጂንግ ምን ላይ ዲፔንድ ያደርጋል ይለናል አቶሚክ ነምበር ላይ ዲፔንድ ያደርጋል ምን ላይ አቶሚክ ነምበር ላይ ዲፔንድ ያደርጋል አቶሚክ ነምበር ላይ ዲፔንድ ያደርጋል ማለት ስለዚህ የአንድ ቦዲ ፓርት አቶሚክ ነምበር ጨመረ ማለት ምኑ ጨመረ ማለት ነው ፕሮቶን አማውንቱ ጨመረ ማለት ነው ምክንያቱም አቶሚክ ነምበር የነምበር ኦፍ ፕሮቶን ስለሆነ ማለት ነው ስለዚህ የዛ ቦዲ ፓርት ፕሮቶን ሌቭል በጨመረ ቁጥር ዴንሲቲው ምን ያደርጋል ይላል ሞር ይጨምራል ዘ ዴንሰር ዘ ኤሌመንት ኤንድ ሞር ኢፌክቲቭሊ ዘ ኤክስሬ ኢዝ ብሎክድ ስለዚህ ያ ኤሌክትሮማግኔቲክ ሬዲየሽን በሚሄድበት ጊዜ ያ ቦዲ ፓርት ውስጥ በሚያልፍበት ጊዜ የዛ ቦዲ ፓርት የአቶሚክ ነምበር አማውንቱ ከፍተኛ ከሆነ በጣም ዴንሲቲው ስለሚጨምር ብዙ ሬዲየሽን ምን ይደረጋል ብሎክ ይደረጋል አያልፍም ወደ ሪሲቨሩ የሚሄድ ብዙ ሬዲየሽን አይኖርም ማለት ነው ስለዚህ ምን ተፈጠረ ማለት ነው እዛ ጋ በኤክስሬ ኢሜጃችን ላይ ዋይት ፊገር ይፈጠራል ነጭ ሆኖ ያ ምስል ይታያል ማለት ነው ስለዚህ አቶሚክ ነምበር በጨመረ ቁጥር ዴንሲቲው ይጨምራል ስለዚህ ለምሳሌ የአጥንት ምርመራ ከሆነ የፈለግነው ቦኑ ምን ይሆናል ወይ አጥንቱ ምን ይሆናል ነጭ ሆኖ ኢሜጃችን ላይ ያልፋል ማለት ነው በተቃራኒው ደግሞ እዛ ጋር የህክምና ላይ ያለው ወይንም በሬዲየሽን ቨልነራቢሊቲ ውስጥ ያለው ቦዲ ፓርት አቶሚክ ነምበሩ ዝቅተኛ ከሆነ ዴንሲቲው ይቀንሳል እናም ልክ ኢሜጃችን ላይ ምን አይነት ገጽታ ይኖረዋል ብላክ ይሆናል ወይንም ዳርክ ይሆናል ማለት ነው ቦናፒስ ዳርክ አይደለም ምክንያቱም ምን ስለሆነ ብዙ ሬዲየሽን ምን ስለሚያደርገው ፔኔትሬት ስለሚያደርገው ማለት አይደለ ኦሬልስ ደግሞ ምን ይደረጋል አብዞርብ ይደረጋል ማለት ነው በዛ ቦዲ ፓርት ውስጥ ማለት ነው ስለዚህ ቦናፒርስ ዳርክ ኦን ዘ ራዲዮግራፊክ ኢሜጅ ማለት ነው ስለዚህ ቦኑ ምን ይሆናል ዳርክ ይሆናል ምን ሲሆን አቶሚክ ነምበሩ በአነሰ ቁጥር ማለት ነው ወይንም የፕሮቶን ነምበሩ ባነሰ ቁጥር ማለት ነው ዴንሲቲው ማብሮ ምን ያደርጋል ይቀንሳል ማለት ነው ነገር ግን ልብ በሉ አቶሚክ ነምበሩ በጨመረ ቁጥር ስለዚህ ከፍተኛ አቶሚክ ነምበር ያለው ቦዲ ፓርታችን ምን አይነት ምስል ይኖረዋል ማለት ነው ኢሜጁ ላይ ነጭ ይሆናል ማለት ነው ስለዚህ ይሄ የኢሜጃችን ላይ የኤክስሬ ኢሜጃችን ላይ የምናያቸው እነዛ ነጣ ያሉና ጠቆር ያሉ ኤሪያዎች ከምን ጋር የተያዙ ናቸው ማለት ነው እዛ ቦታ ላይ ካለው የፕሮቶን መጠን ጋር ምክንያቱም እነዛ ሬዲየሽኖች ቅድም በተነጋገርነው መሰረት ኮንስታንት ሬዲየሽን በዛ ቦዲ ፓርት ላይ ሲያልፍ ፕሮቶኖቹ ምን ያደርጋሉ ብለናል አላይን ያደርጋሉ አይደለ ምክንያቱም ሊትል ማግኔት ስለሆኑ ኢንተርናል የሆኑ ፖላሪቲ ስላላቸው ማለት ነው ከዛ በኋላ ድጋሚ ግን ልክ የማራይ ኮንሰፕት ላይ እንዳነው ኤሌክትሪክ ፐልስ የኤሌክትሪክ ከረንት በሚያገኙበት ጊዜ ምን ያደርጋሉ ዲስኦርጋናይዝ ይደረጋሉ ከዛ ደግሞ ድጋሚ ምን ያደርጋሉ ኤነርጂ ሪሊዝ ያደርጋሉ አይደለ ያ የኤምአርአይ ኮንሰፕት ነው ስለዚህ በኖርማል ኤክስሬ ኮንሰፕት ላይ ግን
من دون مفترة بلانان بلوكي درغال عندان دومو يالفال عرلا سلزي مور اتوميك نمبر سينور مور اتوميك نمبر سينور رنشتي جمبران سلزي بلوكي مي درغو يرادي شمتن كفتن ياي هونا نگر قل لس اتوميك نمبر كال وكوهونا يبون ماتر ويمان نيوم يميل كاكال زكتن ياي اتوميك نمبر وينم دومو بروتون ليفل كالو بروتون ليفل كالو من ارغال ፓስ ያደርግና ዛ ጋር ኢሜጃችን ላይ የምናገኘው መረጃ ምን ይሆናል ማለት ዳርክ ይሆናል ማለት ነው። ስለዚህ what is the basic difference between conventional x-ray and ct scan አለ ቀደም በተነጋገርነው መሰረት x-rays provide 2d image ct scanner provide 3D image like ጥር መጠን ባለ መልኩ basic difference አቸው ይሄ ነው ማለት ነው። okay በመቀጠል ደግሞ ምንከታተለው የህክምና መሳሪያ ምንድነው? ስቴቶስኮፕ ነው። ስቴቶስኮፕ ማለት ቅድም ምንድነው ብለናል? የህክምና ሰዎች የልብ ምትን መጠን ለመስማት አደን በደንብ ለማጥናት የሚጠቀሙት ማቴሪያል ዋንኛው ምንድነው? ስቴቶስኮፕ ነው። ስቴቶስኮፕ ነው ፊዚካሊ ያንን የግለሰቡ ልብ ወይንም ደረት ላይ በማስቀመጥ መስማት መቻል ማለት ነው የልብ ምቱን። እሺ ይሄንን ስቴቶስኮፕ ምን ያረጋግጥ ዴቨሎፕ ያደረጋው ማን ነው ይለናል? በ1816 በፍረንጆች አመተምህረት ማን ነው? ሬኔ ላኔክ የተባለ ተመራማሪ ነው ማለት ነው። እሱ ነው ምን ያደረገው ዴቨሎፕ ያደረገው ማንን? ስቴቶስኮፕን ማለት ነው። ስለዚህ ስቴቶስኮፕ ለምን ይጠቀማል ይለናል? የልብን ድምጽ ለመስማት እንዲሁም ደግሞ የላንግ የሳምባን ያተነፋፈስ ስርዓት በደንብ ለማጥናት እንዲሁም ደግሞ ኢንተስታይን አይደለ የተለያዩ የአንጀት ክፍሎችንም እነሱ ላይ ያለውን ድምጽ ምን ለማድረግ በደንብ ለማጥናት ይረዳል ማለት ነው። እንዲሁም ደግሞ blood flow in arteries and veins ራሱ በደንብ አርገን ምን ለማድረግ ለመስማት አይደለ? ምክንያቱም እንቅስቃሴ በሚኖር ጊዜ ቫይብሬሽን ይፈጠራል። ስለዚህ ነዛ blood ወይንም ደማችን በደም ስራችን ውስጥ በሚያልፍበት ጊዜ ቫይብሬሽን ስለሚፈጠር ያንን ቫይብሬሽን ወደ ሳውንድ ስለሚቀየር ያንን ማዳመጥ እንችላለን ማለት ነው። ምንም በመጠቀም ስቴቶስኮፕን በመጠቀም ማለት ነው። ስለዚህ የተለያዩ የፍሪኩዌንሲ መጠን ያላቸው የዌቭ አይነቶች ምን ያረጋግልናል ማለት ነው? ስቴቶስኮፕ ያዳምጥልናል ማለት ነው። ወይንም ደግሞ በሰው ጆሮ በጣም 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 ትንሽ መስለው አይደለ ለመስማት የሚያዳግቱን ድምጾች ስቴቶስኮፕን በመጠቀም እንግዲህ ልብ በሉ በቀጫጭን ደም ስር ውስጥ ደም ሲያልፍ ያንን መቅዳት መቻል ማለት በጣም በጣም ምንድነው ግሩምና በጣም የሚገርም ቴክኖሎጂ ነው። ስለዚህ ያንን በደንብ አርገን እንድንሰማ የሚረዳን ምንድነው? ቱል ነው ማለት ነው። እንደምትመለከቱት ስቴቶስኮፕ ይሄን ይመስላል። አብዛኞቻችን እናቀዋለን አይደል? ምክንያቱም ህክምና ቦታ ላይ በጣም የህክምና ሰዎች ከሚጠቀሟቸው መሳሪያዎች በጣም በጣም ብትልቁን ቦታም ይዘው ስቴቶስኮፕ ስለሆነ ማለት ነው። ስለዚህ ፊዚካል ስትራክቸሩን ስንመለከተው ምን አለው ይለናል? small bell shaped cavity አለው። small bell shaped cavity ማለትም ደውል የሚመስል ትንሽዬ ክብ ነገር አለው ይለናል አይደለ? ስለዚህ ይሄ ክብ ነገር እዚህ ጋር የምትመለከቱት ከቲዩብ ጋር የተገናኘ ነው። ያ ቲዩብ ደግሞ ቀጥታ ከማዳመጫ ጋር የተሳሰረ ነው። ስለዚህ በደንብ የምንፈልገው ነገር ማዳመጥ የምንችልበት ፊዚካል ስትራክቸር አለው ማለት ነው። ቅድም እንደተነጋገርነው ምን ማድመጥ እንችላለን? የልብ ምትን ማድመጥ እንችላለን። ኢንተስታይን ውስጥ ያለ የአንጀት ውስጥ ያሉትን የተለያዩ እንቅስቃሴዎች ማዳመጥ እንችላለን። የሳምባን ያተነፋፈስ ስርዓት ማዳመጥ እንችላለን። እንዲሁም ደግሞ የblood flow አይደለ? blood flow በደንብ አርገን ማዳመጥ እንችላለን። ምንም በመጠቀም ስቴቶስኮፕን በመጠቀም ለሂዩማን ኢር ማለት ሊደመጡ ማይችሉ ለኛ በቃ ሊሆኑ ማይችሉ ማለት በኖርማል ጆሮአችን ማዳመጥ ማንችላቸው የድምጽ አይነቶች ስቴቶስኮፕን በመጠቀም ማዳመጥ እንችላለን ማለት ነው። ኦኬ
سلزي زيغادمو brainstorming question على من يلانان have you ever brought your ears very near to person's chest يا عندسو درت لي جوراچون لماكرم موكراچوال وي نو يلو اوكي سلزي دمو what sounds could you hear سلزي من عين الدمص نسمعلن يا ساون يا لبن يتلايو يمت عينتوچ عدل ما دامت انشلال አደለ ሉዊንግ ሳውንድ አለ ዶዊንግ ሳውንድ አለ አደለ ይሄ ቫልቮች የልብ ቫልቮች ምን ሲያረጉ ማለት ነው ሲከፈቱ ሲዘጉ የሚፈጥሩትን ቫይብሬሽን ያኛው ወደ ድምጽ ስለሚቀየር ያንን መስማት እንችላለን ነገር ግን ያንን ደግሞ በደንብ እንሰማም ይረዳል ምን አይነት ማቴሪያል ስንጠቀም ስቴቶስኮፕ ስንጠቀም ነው ሲምፕሊ ጆሮአችንን ግን እናስተካ የተወሰነ ድምጽ ማዳመጥ እንችላለን ዲቴል የሆነ ግን መረጃ ለናገኝም እንችላለን ስቴቶስኮፕን ስንጠቀም ነው ማለት ነው እና ደግሞ የተለያዩ የልብ ምት አይነቶች አሉ መርመሪንግ ሳውንድ አለ መርመሪንግ ሳውንድ ማለት ሞር ኦፍ ባዮሎጂ ላይ ያለ ኮንሰፕት ነው ስለዚህ የልብ ምት አይነቶች ጤነኛ ሲሆንና ልብ ትንሽ ችግር ሲኖርበት ደግሞ የተለያዩ ናቸው ስለዚህ መርመሪንግ ሳውንድ የምንለው ምንድነው የልብ ምታችን ልክ ሳይሆን ሲቀር አይደለ ፋይብሪሌሽን ስቴጅስ ደግሞ የገባም የልብ ምት አይነት አለ በጣም ምን ልክ ያልሆነ ያመታት ስርዓት ማለት ነው ያንን ሁሉ ስቴቶስኮፕ መጠቀም ማዳመጥ እንችላለን ስለዚህ ዋን ሲምፕል ኢኩዊፕመንት ዱ ሜዲካል ዶክተርስ ዩዝ ቱ ሊስን ዲስ ሳውንድ ብሎናል ምንድነው ስቴቶስኮፕ ነው ስቴቶስኮፕን በመጠቀም በጣም ቀላል የሆነ መሳሪያ ነው ቀደም እንዳናችሁ እንዳልኳችሁ ዳውል የመሰለ ጠፍጣፋ ክብ ነገር አለ እሱ ደግሞ ቀጥታ ከቲዩብ ጋር ተሳስሮ ቀጥታ ከማዳመጫ ጋር የተገናኘ ነው ስለዚህ በቀላሉ የሳውንድ ዌቭን ምን ማድረግ እንችላለን በዛ አማካኝነት ማዳመጥ እንችላለን ማለት ነው ስለዚህ ከነዚህ ድምጾች ምን አይነት ነገር ማለት ዶክተሮች ማግኘት ይችላሉ አንደኛ ዘ ታይፕ ኦፍ ምን ሳውንድ ማግኘት ይችላል ምን አይነት ድምጽ እንዳለ ማለትም የልብ ምታችንን በተመለከተ የልብ ምት ድምጽ ይለያያል አይደለ ጤነኛ ሲሆንና ሳይሆን ያለው ማለት ነው እንዲሁም ደግሞ ዘ ኮንዲሽን and rate of blood flow adala the type of sound ይሄኛው in heart ብንለው ይሄ ደግሞ blood flowዎች በምን አይነት ፍጥነት ደም ስራችን ውስጥ ደም እየተዘዋወረ እንደሆነ ያለው ነገር ዲቴል መረጃ ማግኘት እንችላለን እንዲሁም ደግሞ the breathing status of the lung አይደለ እስኪ አየር ተንፍሱ አይደለ ወደ ውስጥ አስገቡ አስወጡ እንባላለን ብዙ ጊዜ ዶክተሮች ስቴቶስኮፕን ተጠቅመው ጆሮአቸው ላይ ማዳመጫውን አድርገው ልባችን ኤሪያ ላይ ቸስታችን አካባቢ ላይ በማንቀሳቀስ ማለት ነው ይሄንን ማሴሪያል ስለዚህ የላንጋችን ወይንም የሳምባችንም ያተነፋፈስ ስርዓት በሚገባ በዚህ መረጃ ማግኘት እንችላለን ማለት ነው የልብን ደግሞ የአመታት ድምጽ በደንብ ማግኘት እንችላለን መረጃውን እንዲሁም ደግሞ በደም ስር ውስጥ ያለውን የደም ዝውውር ፍጥነት እንዲሁም መረጃ ማግኘት እንችላለን ማለት ነው ኦኬ ስለዚህ ይሄን ይመስላል ስለ ስቴቶስኮፕ ያለው መረጃ በመቀጣይ ደግሞ ምን እንመለከተው አልትራሳውንድ ነው አልትራሳውንድ ማለት አኩስቲክ ሲግናልን በመጠቀም የድም ሲግናልን በመጠቀም ውስጥ ያለን ቲሹ አይደለ ወይንም ደግሞ ውስጥ ያለን ኦርጋን የምናይበት ምንድነው ብለናል ቱን ነው ብለናል አንዱ የሜዲካል ኢሜጂንግ መንገድ ነው ኦኬ ስለዚህ ምን ይለናል it is a frequency of sound higher than 20 kHz ወይንም ደግሞ 0.02 MHz ማለት ነው አይደለ ይሄኛው ማለት ነው ስለዚህ ምን አይነት ፍሪኩዌንሲ ነው ያላቸው የአልትራሳውንድ አልትራሶኒክ ሳውንዶች ከ20 ኪሎ ሄርዝ በላይ ያለ ፍሪኩዌንሲ ያለው ድምጽ ምን ይባላል እሱ አልትራሶኒክ ወይንም አልትራሳውንድ ይባላል ማለት ነው ኦኬ የሜዲካል ኤሪያ ላይ ደግሞ ምን ተጠቀማቸው ሬንጆች የአልትራሶኒክ ሳውንድ ሬንጆች ስንት ናቸው በፍሪኩዌንሲ ከ3.5 እስከ 10 ሜጋሄርዝ ይሆናሉ ስለዚህ ምንድነው ይሄ ነገር የሚያደርገው አልትራሳውንድ ዌቭ ወደሚፈለገው ቦዲ ፓርት ምን ያደርጋል ይሄ ማሽን ምን በመጠቀም ትራንስዲዩሰር በመጠቀም
انلك بطال لما رتنا ultrasonic wave اللي كاك بطال ما رتنا كذا يا ultrasonic wave دمو مني درجال ما رتنا بزا body part مني درجال reflect يدرجال وينم دمو bounce back يا رجال ما رتنا يا ultrasonic sound ما رتنا يا ultrasonic sound sound ما درنا mechanical wave نو برا نارا لس لازم wave slow هنا wave bounce back يدرجال كذا detector دمو allow detector ومن رجال generates tiny electric current ارلا يهنن ultrasonic wave وده مني كيرال ما رتنا وده electric current يك ايرال ما رتنا كذا يا electric current دمو amplifier رجو وده مني كيرال وده ultrasound image كيرال يعني نامpliفاي أرجو ميك أيرلن processing logicون ميسرة ما نو computer نو مالتنا زيغان ده متى ملك كتود transducer ولا سو من أرجال مالتنا ultrasonic wave يلك قال مالتنا كذا ولا يا ultrasonic wave بمهد بتجزي يمياجين يو body part ولا بوس يعني مو من أرجال ملسو أنا ترال سلزي يعني ندمو receive يارجنا detectorو كاتتا زيغا بمتاو تون كاتتا مني فترال مالتنو زيغار monitor لي مثل يفترال مالتنو سلزي بتا ملسو من لك يا ultrasonic wave لك بتا ملسو وينم bounce back بتدرغو وينم دمو reflect back بتدرغو ultrasonic wave لك مني فترال electric current يفترال يا electric current process تدرغو image زيغا ندمت ملكتوت amplify تدرغو من يارجال مالتنو ي ست أنا مارسنا. دم تملكتو تي سونوغرام من اللو يهنن مثل يازا من دنو مارسنا زيغا سيستم نو مارسنا. سلزي ميديكال إيريا لايك يا من سيستم تتكام من مارسنا يا ساوندن ويف بمتكام مثل مفتر شالن مارسنا. سلزي بيزيكالي سوست عينت يا الترا ساوند ايميجوش اللو يلنان يا مجمرا من دنو اني تشويس هايبو تشويس نا hyper choice من اللو مالتنا اني choice من اللو من داينت image نو بدنال appear black and ultrasound because they do not send back any sound انني با black يهون اللو black يهون اللو من سلا تفتر من سلا تفتر مكناتو دمو منم عينت منم عينت dims من سلا لار رغو reflect سلا لار رغو وده تو وده transducer وده وده detector مالتنا وده زا reflect سلا تدرغ منم عينت dims من عينت كالر ينوراتشوال بلاك يوند كالر ينوراتشوال هايبو تشويس دوم من لو من عينت يوان المالتنا دارك غري يوهون اللو مولو لمولو تقرى هونم نگر جن با تقرونا بنج مكاكل يوان اللو مكياتو كالر يزا اللو اندو مالتنا سلزي دارك غري يوهون اللو كذا جن من دنو ينم يونو بات مكنات يتوسنا من تفطروان يتوسنا ultrasonic wave absorb تدرغوان يتوسنا دمو من ارغوان نترو تملسوال مالتنا نترو تملسوال مالتنا يمجمراو لاغم مندنو منين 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 يتملسا سلاليله completely من هونوال مالتنا dark هونوال مكنياتوم detectorو منين ماينت ultrasonic wave من يارغا ادلم ياغني ادلم يتملسا ياغني ياغني ادلم بليلا بكل دمو hyper choice منلو الله اسو دمو مندنو bounce back many sound but I'm busy adan but I'm busy ya nya kazi ba transducer amakanyinet yelekeknaun yelekeknaun ya ultrasonic wave abzanyao netro bemimellesbet gize min ayne color yizal ale light gray yona color yizal malatu selezi ihe technical termoch nacho ultrasound era lay minittekemacho technical termoch nacho na neza waves demo yemisetun characteristics nacho malatno enezi basically ሶስቱ የአልትራሶኒክ ኢሜጅ ታይፖች ናቸው ማለት ነው ስለዚህ ጀነራሊ የአልትራሳውንድ አፕሊኬሽን ይሄንን ይመስላል ማለት ነው ይሄን ይመስላል ማለት ነው እዚህ ጋር ብሬንስቶርሚንግ ኩዌስቸን አለ ምን ይላል የሚጀምረው ሃቭ ዩ ኤቨር ሄርድ ሜዲካል ትሪትመንት ኩሪንግ ኢንተርናል ቦዲ ካንሰር ዊዛውት ሰርጀሪ ኤንድ ሜዲሲን ይላል እዚህ ጋር አሁን ሌላ ቶፒክ እየጀመረ ነው እሱ ምንድነው ራዲየሽን ثيرابي راديشن ثيرابي من اللي نورو من مالت نوم شرارن بمتكم ما رلا شرارن بمتكم من مارك هك من نام استت مالت هك من نام استت يهن اللي مارك بيزيكالي فولا تانت منجرو شن النتكم مالت يا مجمعرو غاما نا بيتا يا منام نيم من راتشو نيني يتلاقي يا ويف لينج زي الله شو أرلا النسون بتأم جندمو هاي سترينج زي الله شون እነዛን ጨረሮች በመጠቀም እንዲሁም ደግሞ ራዲዮ አክቲቭ የሆኑ ራዲየሽን ማመንጨት የሚችሉ ማቴሪያሎችን በመጠቀም ምን ማድረግ እንችላለን ራዲየሽን ቴራፒ መስጠት እንችላለን ለምሳሌ ኮባልት 60
ستيكيستي ميبالو إلمنت مندنو ميادرغو راديو أكتيف يوهونا چراري لكار سلزي ماند لمسالي كانسر يازو سوكال يا كانسر ياللبتن اتي يانن ليتو يانن ييتو أتاك لمادرغ كوبالت ستيكيستين كانسر ياللبت اتي أكوابي بسرجري كفتن أسكمتن كزاو هلا يانن تريتمنت مستو يا كوبالت ستيكيستي يميوتو راديو أكتيف چرر منارغو المالتنو كانسر سيلون يغن لو المالتن سلزي يه أندو radiation therapy የምንሰጥበት መንገድ ነው ሁለተኛው ደግሞ ምንድነው እንዳልኳችሁ ጨረሮችን በመጠቀም radiation በመጠቀም ቀጥታ ምን ማድረግ ማለት ነው ጋማሬ ሊሆን ይችላል አይደለ ስለዚህ ያን ጋማሬ በመጠቀም ያንን ካንሰር ሴል አታክ ማድረግ ማለት ስለዚህ ሰርጀሪ ማድረግ አይጠበቅብንም ሲምፕሊ ምንድነው ምናደርገው ማለት ነው በተለያየ ዳይሜንሽን ያንን ሴል ምን ማድረግ ነው አታክ ማድረግ ነው ማለት ነው በተለያየ ዳይሜንሽን ደግሞ ምናደርገው ምንድነው የቲሹ ዳሜጅ እንዳይፈጠር በአንድ ዳይሬክሽን ምናደርክ ከሆነ بان ديركشن منارك سلونه كارغن يا يمن لقاو راديشن كفتهن يونو انرجي ليفل سلاللو يانن تيشو انداي غودا بتلايا ياقطاچا نارغوالن كذا يمن فلغون كن كانسر سيل كونتينيوسلي ات ذا سيم بوينت اتاكس لمن نادرغو من يفطران معناتنو يانن كانسر سيل انغلبتال معناتنو سلازي راديشن ثيرابي بهولت عينت منغد يسطال معناتنو يوزينج راديو اكتيف element የመጀመሪያው ነው ሁለተኛ ደግሞ using radiation ስለዚህ ለዚህ ጥያቄ ምን ማድረግ ሳይጠበቅብን without surgery እና medicine ህክምና የምንሰጥበት ቴክኒክ ምንድነው ማለት ነው using radiation አይደለ ስለዚህ radiation therapy እንለዋለን ማለት ነው radiation therapy using what using radiations with great energy level ስለዚህ አለኛ ጉልበት ያላቸው radiationዎች በመጠቀም example ጋማሪ አይደለ እነዚህ አይነት ራዲየሽኖችን በመጠቀም ምን ማድረግ ነው ማለት ነው ያንን ካንሰር ሴል አታክ ማድረግ ማለት ነው ስለዚህ አንደኛው መንገድ ይሄ ዋንኛው መንገድ ይሄ ነው ማለት ነው how can be possible to do this ነው ያለው ስለዚህ ያንን ራዲየሽን የሚረጭልን ወይንም ደግሞ የሚለቅልን ዲቫይስ አለ ስለዚህ ያንን በመጠቀም ስፔሲፊካሊ የምንፈልገውን ካንሰር ሴል አታክ ማድረግ ነው በተለያየ ዳይሜንሽን ቀደም እንደተነጋገር ነው ማለት ነው ለምሳሌ ሴሉ ይሄ ቢሆን አት ዲፈረንት ዳይሜንሽን ይሄንን ሴል ካንሰር ሴል ቢሆን ይሄ ምን ማድረግ ነው ማለት ነው አታክ ማድረግ ነው አይደለ በዚህ ሬዲየሽን ማለት ነው ስለዚህ ምን ያደርጋል ማለት ነው ያመክናዋል ማለት ነው ኦኬ ምንይለናል the photons of x-ray and gamma rays አይደለ and the particles emitted by radioactive nuclei all have energies far greater than the energies that bind electrons ምን ይያለን ነው ከነዚህ ሬዎች የሚለቀቁት ፎቶኖች ፎቶንስ ማለት ምንድናቸው ብለናል ባለፈው ክፍለ ጊዜ ላይ የ ምንድናቸው ፓርቲክሎች ናቸው አይደል ላይትን የሚወክሉ ፓርቲክሎች ናቸው ምን አላቸው ግን ኢነርጂ አላቸው ግን ደግሞ ምንድናቸው ማስለስ ናቸው ብለናል አይደለ የላይት ፓርቲክል ናቸው they have energy እና ደግሞ ማስለስ ናቸው ስለዚህ ይህ ጨረር በሚለቀቅበት ጊዜ እነኚህ ኢነርጄቲክ የሆኑ ሃይ ኢነርጂ ያላቸው ፎቶኖች ምን የማድረግ ብቃት አላቸው ይላል ኤሌክትሮንና ኒውክሊየስን ምን የማድረግ ብቃት አላቸው ዲስኢንትግሬት የማድረግ ብቃት አላቸው ስለዚህ ከፍተኛ የሆነ ኢነርጂ ሌቭል አላቸው ማለት ነው እና እነዚህ ጨረሮች ሄደው ካንሰር ሴሉን አታክ ሲያደርጉ ምን ይፈጥራሉ ማለት ነው እዛ ጋር ከፍተኛ የሆነ ኢምፓክት ይፈጥራሉ ማለት ነው ስለዚህ ምን ይላል electrons that bind electrons atoms and molecules as a result when such radiation penetrates into biological matter it can rip off electron from biological molecules ስለዚህ ኤሌክትሮንም ማድረግ ይችላል rip off ማድረግ ይችላል መበታተን ይችላል ስለዚህ ያንን እዛ ጋር ያለውን ካንሰር ሴል ጭራሽ እንዳነበረ በትንትን ሊያረጋው ይችላል ማለት ነው ምክንያቱም high የሆነ energy level ስላላቸው ምኖች እንደነ x-rays እና gamma rays ያሉ የጨረር አይነቶች እኛ radiation ስንጠቀም የምንለቀው ወይንም ደግሞ የምንለቀው የ
radiation type እነኚ እንደነዚህ ሁለት high energy level ያላቸው የray አይነቶች ነው ማለት ነው። ነገር ግን ያንን ግለሰብ በማይጎዳው መልኩ በከፍተኛ ጥንቃቄ የሚደረግ procedure ይሆናል ማለት ነው። ስለዚህ እዚህ ምስል ላይ እንደምትመለከቱት እዚህ ያለው body ይሄኛው kidney ነው ኩላሊት ላይ ያለ የካንሰር cancer cell ነው እሱን ምን ማድረግ ነው ማለት ነው radiation system ተጠቅመን በጋማ ሬ ሊሆን ይችላል በኤክስሬ ምን ማድረግ ነው አታክ ማድረግ ነው ማለት ነው ይህ ሴል አታክ በሚደረግበት ጊዜ በተለያየ ዳይሜንሽን ነው የሚደረገው ብለናል ያኔ እዚህ ሴል ውስጥ ያለው ኤሌክትሮን ሌቭሉ ምን ያደርጋል ኤሌክትሮኑ ምን ያደርጋል ዲስኢንትግሬት ያደርጋል አይደለ ከምኑ ላይ ከአቶሚክ ኒውክሊየሱ ላይ ማለት ነው ስለዚህ ምን ያደርጋ ይላል ይህ cancer cell ተገደለ ይሄዳል ማለት እየጠፋ ይሄዳል ማለት ነው እንዳነበር ይሆንና አክቲቭ መሆኑ ያቆማል ማለት ነው ስለዚህ ይሄ ሰርጀሪ ሳናርክ መክፈስ ሳይጠብቅብን ምን እናርግበት መንገድ ነው ማለት ነው ሬዲሽን በመጠቀም ካንሰር ሴሎችን አታክ እናርግበት ስለዚህ ያንን ሰው ትሪት እናርግበት በጣም ኢዚና ደሞ በጣም በጣም ኢፌክቲቭ የሆነ መንገድ ነው ማለት ግን በእጅክ በምን አይነት በከፍተኛ ጥንቃቄ ሊከወን የሚገባው ፕሮሲጀር ነው ማለት ነው ስለዚህ ልጆች ለዛሬ ሜዲካል ሳይንስ ላይ የፊዚክስን አፕሊኬሽን በሚገባ ተመልክተናል እንግዲህ በደንብ እንደያዛችሁኝ ተስፋ አድርጋለሁ ያልገባችሁ ሐሳቦች ካሉ እንዲብራሩ የምትፈልጉት እና ደግሞ ጥያቄ አስተያየት ካላችሁ ቅድም ባልኳችሁ ፕላትፎርም ላይ ማቅረብ ትችላላችሁ እዛ ላይ በደንብ ኮሙኒኬት እናደርጋለን ማለት ነው በቀጣይ ደግሞ በሌላ ክፍል በተሻለ ቪዲዮ እስክንገናኝ ድረስ እንግዲህ ደህና ሁኑ